በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብአ ምሕረቱ ላዕሌነ ዘላለም ሥላሴ። የሐሙስ ውዳሴ አምላክ የንስሐ ጸሎት። የማፈቅር አምላክ ሆይ በቤተ ክርስቲያን የቁርባን ሥርዓት ባደረግክ ጊዜ የፍቅር ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅር የሚገባ ፍቅር በእኔ ልብ የለምና እኔ መልካም ግብር የሌለኝ ታናሽ ፍጡር ስሆን፣ አንተ ትርፍን ነገር ማትሻ ታላቅ ፈጣሪ ስትሆን ለእኔ ምግብ እስክትሆን ድረስ ያደረግክልኝ ፍቅር እጅግ የሚያስደንቅ ሊናገሩት የማይቻል እንግዳ ነገር ነው። ዳግመኛ የኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ከአንተ ጋር ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅ ነው። ይህ ሲታወቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበርሁና ለበጎነት ልክ መጠን የሌለው አንተ ስለ ፍጹም በጎነት ሳልወድ ቀርቻለሁ። አንተን ባለመውደድ እየኖርኩ አንተን አላዋቂ አድርጌ በሰው ፊት ወዳጅ ልምሰል። ጌታዬ ሆይ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነው ላለሁና እንዲህ ባለ ድንቁርናዬ እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነትህ ብዛት በምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ ወድሃለሁ። ቢሆንልኝስ የኔ ፍቅር በመላእክትና በጻድቃን ፍቅር ልክ ሆኖልኝ እንደርሳቸው በወደድኩ ነበር። ነገር ግን ፍቅሬ እንደርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለ እኔ ይሆንልኝ። አምላኬና ጌታዬ እስከ ዛሬ ድረስ ሳልወድ የኖርኩም ብቻ አይደለሁም፣ በዚህ ዓለም ላይ ብዙ ክፋት ያደረግኩብህ ነኝ። ስለዚህ በአንተ ፊት ቆሜ በታላቅ ሐዘን ክፋቴ ብዙ ነው ላለሁ። ዳግመኛ ኃጢአት በሰራው ጊዜ ከአንተም ፈቃድ ወጥቻለሁና ከፈቃድም በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሳ እጅግ እንዳለቅስ ዓይኖቼ የእንባ ምንጭ ሊሆኑልኝ በወደድኩ። አእምሮ ያለው ሰው በኃጢአቱ ምክንያት የሚያዝነውን ሐዘን ሁሉ በእኔ ልብ ቢከማች በወደድኩ። እንግዲህ እንደምትሰጠኝ ኃይል እንደ ቸልታዬ አዝናለሁ። በፊትም ቆሜ ኃጢአቴንና ክፋቴን የኃጢአቴንም ምክንያት ረግማለሁ። ጸጋህን አጋዥ አደርጋለሁ። እስከ ጊዜ ሞትም ወደ ረገምኳት ኃጢአት አልመለስም። ለኃጢአቴ ምክንያትም እጠብቃለሁ። ለሐዋርያት ለደቀ መዛሙርት እንደገለጽክ የአምላካዊ ቃልን ትርጓሜ አውቀው ወደማትመረመር መለኮት እውቀት እንደተመለሱ ጌታዊ የልቦናዬን የሕሊናዬን ዓይን አብራልኝ። ክቡራት መጽሐፍን አውቅ ዘንድ አቤቱ የትርጓሜያቸውን ምስጢር ተረድቼ ትእዛዛትን እንድሠራ ፈቃድን እንድፈጽም የዕውራን ዓይን አብረተ የነፍስና የሥጋ ብርሃንን እንደሰጠው አቤቱ ለእኔ እንደዚህ ያለ ስጦታን ስጠኝ። እውነተኛ ብርሃንን አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፈቃድን ሰርቼ እንድፈጽም አድርገኝ። ለምጽ የያዘውን የፈወስክ ያነጻህ አንተ ነህ። እኔም እንደ እሱ ከአፋዊና ከውስጣዊ ኃጢአት ለምጽ አንጻኝ። ጸሎቴን አንጸልኝ ብሎኝ እንደለመነና እንደሰገደልህ አንተም በቸርነት ጸሎቱን ዋጋ እንደሰጠው ጸሎቱም እንደዚያ እንደ ለምጻሙ ጸሎት ትሆን። አቤቱ ችግረኛ ጎስቋላ የምሆን እኔን ፈወስን ካንተ ሻለሁ። ጀርባ ለጎበጠች ሴት ወደ ምኩራብ በገባች ጊዜ እንዳዘንክላት ይህ ማሰሪያ ካንቺ ይቆረጥ፣ ደዌያትም ካንቺ ይራቁ እንዳልሃት ፈጥና ድና ከቃል ስልጣንና ከጌትነት ሁሉ እንዳደነቁ በቸርነት ከኃጢአቴ ማሰሪያ ፍታኝ። ያለ ኖር በፊት እመላለስ ዘንድ የቀና አካልን ስጠኝ። ለዘላለም ከሞትና ከሲኦል ማሰሪያ የተክተው ልሁን። አሜን ይደረግልኝ። የነቢዩ የዳዊትን ንስሐ እንደተቀበልከው ጽኖ ወዳደግ ከወደቀም በኋላ በነቢዩ በናታን እጅ እንዳነሳው እግዚአብሔር ይቅር ብሎሃል ባለውም ጊዜ ለስርየቱ ምልክት እንደሰጠኸው የጠፋው ችግረኛ መሆን እኔንም እንደሱ ይቅር በለኝ። ታላቅ ኃጢአቴንም አስተሰርይልኝ። ከወደቅኩበትም ጽኖ ወዳደግ አንሳኝ። ያለ አንተ የሚያነሳኝ የለምና እኔ ችግረኛ ነኝና እንደ ናታን ከወደቅኩበት የሚያነሳኝ የለም። የናታን ጌታ ሆይ እኔ ግን በቸርነት እታመላለሁ፣ ሰውነቴንም ከፊትህ እጥላለሁ። የነቢያት አማላጁም ጌታ አንተ ነህና ከድቀቴ አንሳኝ። በደሌንም ተላለፍ፣ ስለ በደሌ ቸል አትበለኝ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ዘመኔ እስኪፈጸም ኃጢአቴን ጠብቀኝ እድናለሁ የማለት ተስፋ የቆረጠ የሕዝቅያስን ጸሎት ተቀብለ የኢሳይያስ ቃል ብዙ ዘመን እንደሰጠው ችግረኛ ለመሆን ለእኔም እንዲሁ አድርግልኝ። ለዘላለም የምትኖር ሆይ ከዘላለም ጉዳትና ከኃጢአት ሞት አንስተ ሞት በሌለበት በመንግሥት ስምት ሕይወትን ስጠኝ። በሰው ልጆች ያልተሰራች
ለዘላለም በምትኖር ጥፋት በሌለባት በላይኛይቱ ማደሪያ ጌታዬ ሆይ ለዘላለሙ ከዚያ ልታኖረኝ እወዳለሁ። አሜን ይደረግልኝ። ከፀሐይ መውጫ እስከ መጥለቂያዋ ያሉ የጻድቃንን የነቢያትን ጸሎት እንደተቀበልክ ጸሎታቸውን ዋጋ ለነፍሳቸውና ለስጋቸው ሕይወትን የዘላለም ተድላን እንደሰጣቸው አውቀውም ሳያውቁም ተችሏቸውም ሳይቻላቸውም የሰሩትን የተሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልካቸው ጌታ ኢየሱስ ክርስቶስ ሆይ ችግረኛ የመሆን እኔንም የተገለጸውንና የተሰወረውን የሰራሁትን ኃጢአቴን ሁሉ ታቃልልልኝ ዘንድ ስርየትን ካንተ ሻለሁ። ታላቅም ቢሆን ታናሽም ቢሆን እኔን ባሪያን እንዳገለገሉ አድርገኝ። አንተንም በምጠራበት ሁሉ ጸሎቴን ተቀበለኝ። ከወዳጆችም ጋር በማያልፍ ደስታ በባለሟልነት እኖር ዘንድ የበቃሁ አድርገኝ ለዘላለሙ አሜን። የዳዊት መዝሙር። አቤቱ እንደ ቸርነትህ ብዛት ማረኝ፣ ይቅር በለኝ፣ እንደ ይቅርታም ብዛት ኃጢአቴን ደምስስ። እጸበኝ፣ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። በደሌን እኔ ራሴ ያውቀዋለሁና ኃጢአቴም ዘወትር በፊቴ ነው። አንተም ብቻ በደልኩ፣ በፊትም ክፉን አደረግኩ። በነገርህም እውነተኛ ትባል ዘንድ በፍርድም ታሸንፍ ዘንድ እነሆ በኃጢአት ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወድሃልና የማይመረመር ጥበብን ግለጽልኝ። በሲሚዛ እርጨኝ እነጻለሁም፣ እጠበኝ ከበረዶም ይልቅ እጸራለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸውን አጥንቶች ደስ እንዲላቸው። ፊትህን ከኃጢአቴ መልስ፣ በደሌንም ሁሉ አጥፋ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስህም ከኔ አታርቀው። በማዳንህ ደስታን ስጠኝ፣ በጽኑ መንፈስህም ደግፈኝ። ለበደለኞች መንገድህን አስተምራቸው ዘንድ ሕግን የሚዘነጉም ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። ምላሴን ጽድቅን በመናገር ደስ ይለዋል፣ ከንፈሮቼም ክፈት። አፌንም ምስጋናን ይናገራል። ብትወድስ መስዋዕትን በሰጠው ነበር፣ የሚቃጠለውን መስዋዕት አትወድም እንጂ። የእግዚአብሔር መስዋዕት የዋህ ልቡና ነው። እግዚአብሔር ገናናና ትሑት ልቡናን አይንቅም። አቤቱ በሞገስ ጽዮንን አስጊጣት፣ የኢየሩሳሌም ቅጥሮች ይታነጹ። እውነተኛውን መስዋዕት መባውን ቁርባኑንም በምትወድበት ጊዜ ያን ጊዜ ፍሪዳዎች በመሠዊያ ላይ ይሰዋሉ። ክብር፣ ምስጋና፣ ስልጣን፣ ጌትነት ከምድር እስከ አርያም ለዘላለሙ ላንተ ይሁን፣ ለዘላለሙ አሜን።